ምድራችን ስግደት ለፍጥረት አይገባም ስግደት ለአቦን ለመንፈስ ቅዱስ ነው የሚሉ ቅዱሳንን ፍንጫቸውን እየቆረጠች ጆሮቸውን እየቆረጠች በሴቶች በማዕፀል ላይ ፍም እየበተተች ጡታቸውን እየቆረጠች ከብት እያስጌደች እየነዳቻቸው እንደ ጥማ ድበር የሆነው እየታረሰባቸው በእንደዚህ አይነት ቅዱሳን የሞቱባት ምድር ናት ስለዚህ ሀገራዊ ንስሀ የሚያስፈልገው ጉዳይ ነው ብያናል የካቲት ሁለት ቀን 14:46 ዓ.ም. እንደ ኤሮፓውያን አቆጣጠር 14:54 ደቂቃ ስቲፋኖስ ለመስቀልና ለእመቤታችን የጸጋ ስግደት ስላልሰገዱ አፍንጫቸው ተፈነነ ምላሳቸው ተቆነጠ። እና ይሄ ሰው ታሪኩን ቁጭ አድርጎልናል። ፕሮቴስታንት አይደለም የሚጻፈው። ሌላ አማኑ ተከታይ አይደለም የሚጻፈው የኦርቶዶክስ አማኝ ነው የሚጻፈው። ያቆብ ዘመን ዘር ያቆብ የተለያዩ ትምህርቶችን ከፈረንሳይ ከኮሪያ ከግብፅ ሲያመጡ ወደ ምድራችን ማለት ነው የተለያዩ እንግዳ የሆኑ ትምህርቶችን ሲያመጡ እሳቸው ተነስተው ንጉስ ሆይ ይሄ የተገባ አይደለም ስግደት ለመላእክት እና ለቅዱሳን አይገባም የጸጋ ስግደት ለአብ ለወንድ መንፈስ ቅዱስ እንጂ ለፍጹራን አይገባም ብለው ትክክለኛውን የመዳን መንገድ ትክክለኛውን ወንጌል እሳቸው መስበቅ ጀምሩ ማስጠንቀቂያ ተሰጣቸው ይህን ነገር ባትተው እንዲ ነገር ይደርስባል ተባሉ እሳቸው ግን ከሰው ቃል ይልቅ እግዚአብሔርን ቃል ታዘዙ በየክፍለ ሀገራቱ እየዞሩ የእግዚአብሔርን ቃል ያለምንም ፍርሃት ቦልድ ሆነው ማስተማር ጀመሩ እነዚህ ተከታዮቻቸው አስራ አምስት 0 ተከታዮቻቸውን ጨምሮ አፍንጫቸው እየተቆረጠ ጆራቸው እየተቆረጠ በሴቶች ላይ የእሳትፍም በማህፀናቸው እየተጨመረ ጡታቸው እየተቆረጠ ለመናገር እስከሚገብ ድረስ ዘግናኝ የሆነው ጭፍጨፋ ተገደሉ አንዳንዶቻቸው አንዳንዶች በጭቃ ውስጥ ተቀብረው ከብት እንደሄድባቸው ተደረገ እሳቸውም በከብት እየተጎተቱ ሁሉ አንዳንዶቹ ደግሞ እንደ ጥማድ የሆነው ለሁለት ጠምደው እንደዚህ እርሻ ይታረስባቸው ነበር እና ዘግናኝ በምድር ላይ ተሰምቶ ማይታወቅ መከራ ተቀብለው ነው የሞቱት ይሄ ታሪክ ደግሞ እውነት ስለሆነ ኦርቶዶክስ መጽሐፍ የኦርቶዶክስ የራሳቸው ሊቆች የኦርቶዶክስ ሃይማኖት መምህራን በጣም ትልልቅ ስፍራ ያላቸው ሰዎች የጻፉት ታሪክ ነው ስፍራው በትግራይ ጉንዳ ጎንዶ ይባላል ገዳሞሳቸው የነበሩበት ማለት ነው እና በትግራይ ይገኛል ማንኛውም ሰው ሄዶ መጎብኘት የሚችለው ነው ፈራርሷል ብዙ ጥገና የሚያስፈልገው ነው አሁንም የተለያዩ ይጠቀሙባቸው ይገለገሉባቸው የነበሩት እቃዎች አሉ በደማቸው የተጻፈ ጽሁፍ አለ ወደፊት ይሄ ቦታ ትልቅ የቱሪስት መስር ሊሆን እንደሚችልም ይታመናል ምክንያቱም ይ ለብዙ ዓመታት ተደብቆ ተሸፍኖ ተደባብሶ የነበረ ታሪክ ነው ግን መገለጡ አይቀርም እውነት እውነት ነትና ጊዜውን ጠብቃ ትገለጣል የኢትዮጵያ ብለሲኝ በእውነት እነዚህ ሰዎች ላይ የተደረገው ነገር ከፍተኛ እርግማን የሚያመጣ ነገር ነው እነዚህ ቅዱሳን ላይ ክርስቶስን ስለሰበኩ ስግደት ለአብ ለወልድ መንፈስ ቅዱስ ነው ስላሉ የደረሰባቸው ግፍ ከፍተኛ አገራዊ ቁጣን ማርግማንን የሚያመጣ ነው የቀብኋቸውን አትዳሱ ብሎ ስለነሱ በምድር ላይ ረሃብን ጠራ ሁሉ ነገስታትን ገሰጸ ሁሉ ይልቃላሉ ስለዚህ በምድር ላይ ይሄ ተግሳፅን ረሃብን የሚያመጣ ቁጣን የሚያመጣ ነገር ነው ግን ዞሮ ዞሮ ትምህርታቸው አለ ወንጌል አለ ያው ነው የታረዱለት የሞቱለት ህይወታቸውን አሳልፈው የሰጡለት ወንጌል ግን እስካሁን አለ እሳቸው ሞቱ እንጂ ወንጌል አልሞትም እግዚአብሔር ቃል አይሞትም የሞቱትን ከህይወት ይሰጣል ሙታንን ህያው ያደርጋል እንጂ እግዚአብሔር ቃል አይገደልም ሰውን ነፍሱን አፍንጫውን ጆሮውን ብትቆርጠው እግዚአብሔር ቃል አይቆራረጥም እግዚአብሔር ቃል አይገደልም ለዚህ ነው እሳቸው ለዚህ እውነት ለወንጌል እውነት ህይወታቸውን እስዋት አድርገው ሰማት ሆነዋል ለምሳሌ ማርቲን ሉተር አዲስ ሃይማኖት አይደለም የፈለሰፈው ከካቶሊክ ቤተክርስቲያን እንደወጣ ነው የሚነገረው ወደ መጽሐፍ ቅዱስ ወደ ኦሪጂናሉ ወደ መጽሐፍ ቅዱስ ቃል ወደ መጽሐፍ ቅዱስ እውነት እንመለስ እነዚህ የተጨማመሩ ነገሮች መጽሐፍ ቅዱስ አያደል ከዚህ ወተን ወደ ትክክለኛ ወደ ኦሪጂናል የእግዚአብሔር ሀሳብ መመለስ አለብን ብሎ ነው ፕሮቴስት ያደረገው ለዛ ነው ፕሮቴስታንቲዝም ያን የተጀመረ የሚባለው ማለት ነው ትክክለኛው ነገር ግን ወደ መጽሐፍ ቅዱስ ወደ እውነተኛ ወደ ኦሪጂናሉ ሀሳብ እንመለስ ብለው ይህንን ሀሳብ ያመጡት አባ ስጢፋኖስ ናቸው ከ600 ዓመት በፊት በ1406 ተብሎ ነው የሚታወቀው ማርቲን ሉተር ነው ተብሎ የሚታሰበው እውነታው ግን እኛው ኢትዮጵያ ውስጥ ኦርቶዶክስ ቤተክርስቲያን ውስጥ ነው ወደ ትክክለኛው ንጹህ ወንጌል መመለስ አለብን መጽሐፍ ቅዱስ ወደ ኦሪጂናል መጽሐፍ ቅዱስ ትምህርት መመለስ አለብን ብለው ይህን እንቅስቃሴ የጀመሩት አባ ስጢፋኖስ እና አምስት አት ተከታዮቻቸው ደቂቃ ስጢፋኖስ ናቸው እንግዲህ ደቂቃ ስጢፋኖስ ሲባል በተለይም ወገል አማኞች ይችላሉ በደቂቀ ስጢፋኖስ ማለት የስጢፋኖስ ትማሪዎች ማለት ነው የእርስ ልጆች ናቸው ም የስጢፋኖስ ደቀ መዛሙርት ናቸው ተብሎ የሚወሰዱ ናቸው በእኛ ቋንቋ ደግሞ ፕራክቲካሊ ስፒኪንግ የስቲፋኖስ ስልጠኞች ናቸው ተማሪዎች ናቸው ብለን መውሰድ እንችላለን ስለዚህ ይህ እንግዲህ መርካቶች ዘንድ እስካሁን ድረስ በትናት ጥናትም ተሰርቷ ለሚሉም አሉ ጥናትም ለሚሉም አሉ ለደቂቅ ስቲፋኖስ ይባለው እንግዲህ ስቲፋኖስ የተባለው አገልጋይ የነበረው በዋናነት ንሱ ወንጋ ሲሰብክ ነበረ ነው ገደላት ይቃውማል አምልኮ በፍጹም ለሰማነታት አይገባም ብለው ሚያምን ነው ነታምር መሳፍን ይቃወማል ነገደል ተክለ ሃይማኖትን ይቃወማል በአጠቃላይ ገደል ተክለ ሃይማኖት በሙሉ ገደላትን የሚቃወም አገልጋይ ነው ይህም ብቻ አደለም መጽሐፍ ቅዱስን በተመለከተ የተጨመሩ መጽሐፍ ቅዱስ አካል ፓርቶችን የማይከበል አገልጋይ ነው በአጠቃላይ የወንገል አርበኛ ተብሎ ብዙ ወንገል አማኞች እንደሚታወቅ ታማኝ አገልጋይ ነው ስትፋሎስ ማለታችን ነው ስለዚህ ይሄ አገልጋይ ለኢየሱስ ክርስቶስ ብቻ ነው ሲደት የሚገባ ለሌሎች ፍጡራን ለስማታት አይገባም ብሎ የሚሞግድ አገልጋይ ነው በዚህ ምክንያት ደግሞ የታምረ ማርያም ደራሲ አጼ ዘራ ያዕቆብ እንደሆነ እንግዲህ ይታወቃል አጼ ዘራ ያዕቆብ ነገዴ ለሳይፋ ተክለ ሃይማኖት ስልም ጨምሮ በርካታ ገደላት መጽሐፍን የደረሰው እሱ እንደሆነ ነው የሚነገረው በዋናነት እንግዲህ ብዙዎችን ያከራክር የሚገኙ ብዙዎች ፕሮቴስታንቶች ከኦርቶዶክስ ቤተክርስቲያን ለቀው እንዲኮበልሉ ምክንያት የሆነው አንዱ ታምር ማርያም አሆኑ ይታወሳል ታምር ማርያም እንግዲህ የክሪስቶስን መሰቀል ዋጋ ያሳጣ መጽሐፍ ነው ውቅና ያልሰተ መሰቀል ለክርስቶስ ሞት ፍጹም ውቅና ነው ዋጋ ያሳጣ መጽያፍ ነው ተብሎ በወንጌል አማኞች ዘንድ የሚታመን መጽሐፍ ነው ያንን መጽሐፍ እንግዲህ የደረሰው አጼ ዘረ ያቆብ ነው ትብሎ ታስባን ይታወቃል ስለዚህ ይሄ ደቂቀ ስቴፋኖስ የተባለ አገልጋይ ደግሞ አጼ ዘረ ያቆብ ጋር በዚህ ጉዳይ አልተስማመ ማለት ነው ተቃውሞታል ፍጹ አልተቀበለም ገድላት መጽሐፍን ፍጹ አልተቀበለም እነታማ ማርያምን ፍጹም እንዳልተቀበለ ነው እንግዲህ ታሪክ ያስገዳን ማለት ነው በዚህ ምክንያት በአገልጋይ ስጢፋኖስን አቶ ዘራያቦ አስቃይቶ እንደገደለው ነው ከዚያ ከኦርቶዶክስ ቤተክርስቲያን የዋጡ ሃይማኖት ውስጥ ረጅም አገልግሎት ዘመን የነበራቸው እንደ ፓስተር ትዝታው ሳመን ነው የመሳስሉ አገልጋዮች ያለው ታሪክንም መምሮ አይተው አንብበው ፍትና ስለም ተማርኩዞ ፍትናት መጽናፎች አንበቦ ሚያስረጉ ሰዎች ይህንን ይናገራሉ ማለት ነው እንግዲህ የስጢፋኖስ ተከታዮች ወይም ደቂቅ ስጢፋኖስ ተብሎ ደቂቅ ስጢፋኖስ ማለት የስጢፋኖስ ተከታዮች ማለት ነው ደቂቅ ስጢፋኖስ ተብሎ የሚጠሩት የስጢፋኖስ ተከታዮች ናቸው ተብሎ የሚወሰዱ ናቸው ስለዚህ ስጢፋኖስን አሰጋይቶ በሲር ቤት እንዲሞት በጣም ገፏል ገፎታል አሰጋጅቶታል ይባላል ተሰጋጅቶም ተገርፎም በአፅዘራ ያቆብ ሀሳብ ያስበማት አልቻለም በርጹ ወንገል ነው የሚያምነው በገድላት መጽሐፍ አያምንም በዚህ ምክንያት በእሲር ቤት ተሰቃይቶ እንደሞተ ይህንንም ያደረገው ታሪክ ማለት ታሪክ ከጌጋ ስቴፋኖስ በዚህ ሁኔታ እንዲሞት ካደረገ በኋላ ሶሪ ስቴፋኖስ በዚህ ሁኔታ እንዲሞት ካደረገ በኋላ ደቂቀ ስቴፋኖስ የተባሉትንም የስቴፋኖስ ተከታይ የነበሩትንም ደግሞ አንዳንዶች ሚላሳቸውን እየቆረጠ አፋቸውን እየቆረጠ አሰቃይቷቸው እንደገደላቸው እስካም ደስ በታሪክ ተመዝግቧል ብዙዎች ይህንን ደግሞ አደባባይ አውጥቶ የተናገሩ እየተከራከሩ ያሉበት ሁኔታ አለ እጅግ በጣም አሳዘኝና ና ልብ የምነካ እጅግ በጣም ያስደነግጥ በጣም ሾኪንግ የሆነ ሚስጢር ነው እንግዲህ የሰሜን ሀገሪቱ ክፍል የደም አውድማ ወይም የሆነበት ጦርነት አውድማ የሆነበት ምክንያት እንግዲህ የደቂቅ ደም ስላለበት ነው በሱ ላይ ተፈጠረው ተፈጸመው ዘግናኝ ድርጊት እንደሆነ ይታወቃል ይታመናል እንግዲህ እንደሚታወቀው የተለያዩ ሀገሪቱ መሪዎችም መንግስት አልማርያም ምንጨምረው በተለያየ አጋጣሚ የኢትዮጵያ ፈተና እንግዲህ መነሻው ስሜን እንደሆነ ይናገራሉ አሁንም ራሱ በዚህ ሰዓትም ለኢትዮጵያ ፈተና መነሻው የሰሜን ሀገሪቱ ክፍል እንደሆነ ይታወቃል እንግዲህ በየጊዜው ስበስ ጦርነት ነው አካባቢ የሚኖረው ለመፋሰስ ነው የሚኖረው አከልዳማ ነው ብሎ መግለጽ ይቻላል እንግዲህ በሰሜን ሀገሪቱ የምነሳው ፈተና ችግር እንግዲህ መላ ኢትዮጵያውያንን ኢትዮጵያ ህዝቦችን በተለያየ አጋጣሚ ከፍ ያለ ዋጋ እያስከፈለ ያለበት ሁኔታ አለ እንግዲህ ለዚህ ሁሉ መነሻው በደቂቀ ስቲፋኖስ እና በጻዲቁ ስቲፋኖስ ላይ የተፈጸመው ዘግነን ድርጊት እና ወንጀል ወይም በደል ወይም እግፍ እንደሆነ እስካሁን ድረስ ይታምናል ማለት ነው እንግዲህ ግልጽ ነው አሁንም በዚህ ሰዓት ላይ እየተካሄደ ያለው ደመፋሳሽ ጦርነትን ማንሳት ይቻላል ከድሮም ጀምሮ በጦርነት መነሻው ከላይ ነው ምችቶች መነሻው ከላይ ናቸው እንግዲህ የተለያየ አጋጣሚ እንግዲህ ሀገሪቷ ከፍ ያለ ፈተና ከፍ ያለ ዋጋ እየከፈለች ያለችንበት ምክንያት ከሰማይ ነገሪቱ ክፍል የምነሳው ችግር መሆኑ ይታወቃል መላ ኢትዮጵያ ያለንም ከፍ ያለ ዋጋ እያስከፈለ ያለ መሆኑ ይታወቃል ስለዚህ እዚ ሁሉ ፈተና መነሻ የሆነው እንግዲህ በጻዲቁ ስጢፋኖስ ና በደቂቀ ስጢፋኖስ ላይ የተፈጸመው እጅግ በጣም የሚዘገንን ድርጊት ሲቃይ እንግልት ነው ማለት ነው ለዚህ ሁሉ መነሻ ይህ ነው ተብሎ ይታመናል እንግዲህ እስካሁን ድረስ የስጢፋኖስ ና የደቂቀ ደም የሰሜን ሀገሪቱ ክፍል ላይ እየጮሄ እንደሚገኝ ይታምናል የተረጋገጠ ነገር ነው ማለት ነው ስለዚህ ለምንድን ነው ብሎ አንዳንድ መጠየቅ ተገቢ ነው ለምሳሌ አሁን የደቡብ ሀገሪቱ ክፍል ሰላም ነው ሌሎች ሀገሪቱ ክፍሎችም በአንጻራዊነት ሰላም ናቸው ነገር ግን ኦንጎንግ የሆነ ፐርሲስታንት የሆነ ድመፋሳስ ጦርነት መፋሰስ እርስ እርስ በስ ግጭት ሁሉ ጊዜ የሚነሳው ከሰሜን ከሰሜን እየተነሳ ሀገሪቱን ዋጋ ሲያስከፍል እናያለን ማለት ነው እስካሁን ድረስ አሁን በዚህ ሰዓት እስካሁን ድረስ የሰሜን ሀገሪቱ ክፍል አከንዳማ ሆኖ አለን ማለት ነው የደም አውድማ የደም መፋሰስ አውድማ ሆኖ የስፈስ አውድማ ሆኖ እስካሁን ድረስ አለ ማለት ነው ስለዚህ እንደዚህ አይነት ነገር ሲኖር መመራመር ያስፈልጋል ለምንድን ነው ለምን ይሆን የሚለው መምህራምር ያስፈልጋል እንግዲህ ከሰሜን ሀገሪቱ ክፍል በተነሳው ጦርነት ነው አንድ መሆን ባለመሳላችን ምክንያት ኤርትራንም ማትን ኤርትራም ተገንጥላ ወደ ባልባንበትየሆንበት ምክንያት ይሄ ስለዚህ የሁሉ ፈተና መነሻ የሆነው ለዚህ ሁሉ ፈተና ምክንያት እንግዲህ በደቂቀ ስትፋኖስ ላይ የተፈጸመው ዘግናኝ በደልና ግፍ እንደሆነ ጻዲቁ ስትፋኖስ ላይ ጨምሮ በእነሱ ላይ የተፈጸመው ዘግናኝ ግፍ እና በደል እንደሆነ ይታመናል ማለት ነው ስለዚህ ደቂቄ ስቲፋኖስ ማን ነው የሚለው ከዚህ በፊት መለከቅነው ቪዲዮ ያስታውቅበት ሁኔታ አለ እንግዲህ ደቂቀ ስቲፋኖስ በአጭር ቋንቋ በሚገባን ቋንቋ የወንገል አርበኛ ነው ማለት ነው ጎስፔል ሄሮ የወንገል አበኛ የሆነ ዘው ኦርቶዶክስ ውስጥ በኢትዮጵያ ኦርቶዶክስ ተዋዶ ቸርች ውስጥ ሆዶ ወንገል እንዲሰበክ ንጹህ የክርስቶስ ወንገል እንዲሰበክ ሲታገር የነበረ ሰው ማለት ነው ለመጀመሪያ ጊዜ የታዲሶ እንቅስቃሴን የጀመረ የወንገል አበኛ ና ጀግና ነው ቅዱስ ጻዲቁ ስቲፋኖስ የሚባለው ማለት ነው እንግዲህ ደቂቀ ስቴፋኖስ ሚባሉ ደግሞ የሱ ተከታዮች ናቸው ማለት ነው የስቴፋኖስ የሚያሰለጥናቸውና የሚያስተምራቸው ተከታዮች ናቸው ማለት ነው ስለዚህ እንግዲህ በታሪክ እንደምናየ ከሆነ ይሄ መጽሐፍ ቅዱስ ብቻ መሰበክ አለበት የሆነ ወንገል ብቻ መሰበክ አለበት ክርስቶስ ብቻ መመለክ አለበት በሰው አምሳል በፍጡር አምሳል ተሰይሞ መጽሐፍ ቅዱስ ውስጥ ገብቶ መጽሐፍ ቅዱስን ያበረዙ ነገሮች በሙሉ መወገድ አለባቸው ትክክለኛ የሆነ ነሱ ወንገድ ብቻ መሰበክ አለበት ንጹ ግዚብር ቃል ብቻ መሰበክ አለበት ብሎ እንግዲህ በአለም አቀፍ ደረጃ ሪቫይቫል ያቀጣጠሉት ማርቲን ሉተር እንደሆነ ይታወቃል ማለት ነው ማርቲን ሉተር ነው ተብሎ ይታወቃል ነገር ግን አሁን አሁን እየተጠኑ ባሉ ታሪኮች እዛ ግብቶችን አገለባብተው ያገኙ ሰዎች ግኝት እንደሚያሳውቅ ሆነ ሪቫይቫልን በማከታጠል በኩል ወንገል ችጎ በማከታጠል በኩል የመጀመሪያው ሰው በኢትዮጵያዊ በጻዲቁ ስጢፋኖስ እንደሆነ ነው አሁን እዛ ግብቶቹ የሚያሳዩት ማለት ነው ባለም አቀፍ ደረጃ ሽፋን አላገኘም እንጂ የፕሮቴስታንት የተባለው ማለት ጣዖት አሚልክሆን የሚቃወም በክሪስቶስም የተበረዙ ትምህርቶችን አስተምሮቶችን የሚቃወም ጣዖት አሚያል የሚቃወም ብዙ ብቻ የሚደግፍ የክርስቶስ ወንገል ብቻ መሰበካለበት አለበት ብለው አንቲክራስት የሆኑ ትምህርቶችን የመቃወም እንቅስቃሴ ፕሮቴስታንት ባል ሃይማኖት የተጀመረው በዋናነት ማርቲን ሉተር አማካኝነት በአለም አቀፍ ደረጃ እንደሆነ ቢገለጽም አሁን አሁን እንግዲህ በኢትዮጵያ ተመራማሪዎች እዚህ በዘርፉ የሚመራመሩ ተመራማሪዎች ያገኙት ግኝት እንደሚያሳይ ከሆነ ደቂቃ ስቴፋኖስ በዚህ ረገድ ማርቲን ሉተርን እንደሚከድም ያሳያል ማለት ነው ስለዚህ ደቂቃ ስቴፋኖስ እንግዲህ ስቴፋኖስ አጣሊቅ ስቴፋኖስ የኦርቶዶክስ ተዋሂዶ ቤተክርስቲያን ሲሆነ ለማርያም ስግደት አይገባም ለገብርኤል ስግደት አይገባም ለመላክቶችም ስግደት አይገባም ስግደት የሚገባው ለአብ ለወልድ በመንፈስ ቅዱስ ለአንድ አምላክ ብቻ ነው ከዛ ውጭ ላለው እኔም አሰግዱ ተከታዮችም አይሰግዱ መሰገድም የለበትም ብሎ በጽ ነው ሲቃወም የነበረ ሰው ነው እግዲህ ማለትም ይሄ ነው በአለም ደረጃ እንግዲህ ያንን እንቅስቃሴ የመራው መርቲን ሉተር ነው ተብሎ ወሰድም ኢትዮጵያዊ ዛሌክ ውስጥ ፋመስ በዚህ ነገር እንደሚቀድም ነው የሚታወቀው ማለት ነው ስለዚህ ወቅቱ እንደ ታምቢያ ማርያም አይነት መጽሀፍቶች እንደዚህ ገደላት መጽሀፍቶች በስፋት እንግዲህ የተደረሱበት ጊዜ ነበር እንግዲህ አጽ ዘላያቆብ ነው በዋናነት ገደላት መጻፍን ጠቅላይ ሚኒስትር ገደል ታምረ ማርያም ምናምን የተባሉትን መጻፍቶችንም አጥብቆ ሲቃወም የነበረ ጻድቁ ስቴፋኖስ ነው ስለዚህ ኢትዮጵያ ውስጥ ፕሮቴስታንት እምነትም ሪቫይቫል አስነሳይ ያስጀመረ ሰው ነው ማለት ነው ስለዚህ ይህንን ያደረገውን ነው እንግዲህ አስብ አይቶ ስቃይቶ እንዲሞት ያደረጉት ደቂቃ ስቴፋኖስ ይባሉ ደግሞ ስቴፋኖስን ወንጌል የሚከተሉ የስጢፋኖስ ተከታዮችና እና ሰልጣኞች የስጢፋኖስ ልጆች የሚባሉት ናቸው እነሱ ላይ እንግዲህ ምን ያህል ምን አይነት አንሰግድም በማለታቸው ለማርያም አንሰግድም ለመላክቶች አንሰግድም ታምረ ማርያንም ታምረ ማርያምንም አንቀበልም ገደላት መጻፍቶችንም ብረው ያሉትን እንግዲህ ምን ያህል እንዳስካያቸው ዶመንታሪ ፊልም ላይ የሚያያችሁበት ሁኔታ አለ ማለት ነው ይቺ ጋር ውስጥ ተቀብረው በእነሱ ላይ ከብት እንድነዳ ብላ ተደርጓል ምላሳቸው ከንፈራቸው የተቆረጠበት ሁኔታ አለ ላይ ሳት ፊው የተጨመረበት ሁኔታ አለ አፍንጫችሁ ጭምር የተቆረጠበት ሁኔታ አለ እንግዲህ በእነሱ ላይ የተፈጸመው ግፍ እስካም ድርስ በአለም አቀብ ደረጃ እንደዚ አይነት ዘግናኝ ግፍ ተመጽመው አይታወቅም ተብሎ የሚወሰድ ነው እንግዲህ ይሄ መሰለ ዘግናኝ ግፍ ነው እንግዲህ ስሜ ነገሪቱ ክፍልን ዋጋ እያስከፍለ የሚገኘው የደማው ድማ የስመስ ጦርነት አውድማን አከንዳ ማ ያደረጉ በዚ በደቂቀ ስቲፋኖስ እና በሳድጉ ስቲፋኖስ ጋር የተፈጸመው ግሽ እንደሆነ ይታመናል ማለት ነው ስለዚህ ይሄ ነው እንግዲህ ሶፊያ ሽባቦም ዝማሪ ሶፊያ ሽባቦም ያወጣችው እሷ ብቻ አለም ከአንድ ሰው እንቅስቃሴ ላይ ያሉ ሰዎችም ደቂቀ ስቲፋኖስ ላይ የተፈጸመው ግፊን እያጋለጡ ለደቂቀ ስቲፋኖስ እና ለዛድግ ስቲፋኖስ ምክና ተሰጥቶ በእነሱ ላይ የተመሰረተ ንሱ ወንገል መሰበካ አለበት ብለው የሚንቀሳቀሱ ናቸው እንግዲህ በለማ አቅፍ ደረጃ ሲደት የሚገባው ለኢየሱስ ክርስቶስ ብቻ ነው እንግዲህ ለመላክቶች ሲግደት አይገባም ለጣዋታት ሲግደት አይገባም ለሙታን ሲግደት አይገባም ብሎ እሱ ወንገል ብቻ መሰበካ አለበት ብለው ስሳስድስቱ ንጹ መጽሀፍቶች ብቻ ናቸው መነበብ ያለባቸው ብሎ አለም አቀፍ ደረጃ ሪቫይ ባሉ ያስጀመረው ማርቲን ሉተር ቢሆንም የሀገራችን ሁን በሰሜን ሀገር ኢትዮጵያ ስስተዋ በቴክስታን ሲር ይህንን እንቅስቃሴ ያስጀመረው ጻዲቅ ውስጥ ፋኖስ እንግዲህ በዚህ ረገድ ማርቲን ሉተርን እንደሚቀድም ያለው መረጃ ና ታሪክ ያሳያል ማለት ነው ስለዚህ በጻድቁ ስጢፋኖስ ስም ቤተክርስቲያን የተከላለበት ሚለው የሚያስቡ ናቸው እንግዲህ እጅግ በጣም ተሰቃይቱ እንዲሞት የተደረገው በሰሜን ሀገሪቱ ክፍል ጉንዳ ጉንዴ ቦታ እንደሆነ ይነገራል ስለዚህ እንግዲህ የሰሜን ሀገሪቱ ክፍል ትልቅ እድል መልጧቸዋል ትልቅ እድል ነው ያመለጠ ወቅቱ ጻድቁ ስጢፋኖስን እና የደቂቀ ስጢፋኖስን ሪቫይቫል የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን ተቀብሎ ቢሆን ኖሮ እስካሁን ድረስ የስበስ ጦርነት አይኖርም የኤርትራ መገንጠልም አይኖርም የሰሜን ሀገሪቱ ክፍልም የሰላም አምባሳደር ነበረ መሆነው መን ላይም ከሰሜን ሀገሪቱ ውስጥ በሚከሰተው ችግር የተነሳ የተከፈለው ዋጋ አይከፈልም ነበር ሀገሪቱ በአንድነት ብሔር ከብሔር ጋር ተስማምቶ በአንድነት በሰላም ልክ እንደነ ቻይና በሰላም የሚኖርባት ሀገር ሲሆን ነበር ለሰሜን ሀገሪቱ ክፍል ፍጹም ሰላም ፍጹም ደስታ ይሆን ነበር ይህ የእርስ በስ ሰሜን ሀገሪቱ ክፍል ውስጥ አይኖርም ነበር ስለዚህ ትልቅ እድል ነው ያመለታቸው ማለት ነው ሰሜን ሀገሪቱ ክፍል ትልቅ እድል ነው ያመለጣቸው ማለት ነው በወቅቱ እንግዲህ የጻዲቁ ስቴፋኖስ እና ደቂቀ ስቴፋኖስ ሪቫይቫል አክሴፕት አድርጎ ራሳቸውን አሳድሶ ጉህድ ኖሮ ታድሶ ኖሮ አሁን በአማራና በትግራይ ክልል የደረሰው ፈተና አይደርስም ነበር አሁንም እየደረሰ ያለው ፈተናም አይደርስም ነበር የሰሜን ሀገሪቱ ክፍልም የእርስ ጦርነት አውድማ አይሆንም ነበር የጦርነት አውድማ ነበር የደም መፋሰስ አውድማ አይሆንም ነበር አከንዳማ አይሆንም ነበር ከሰሜን ሀገሪቱ ክፍልም የተነሳ ሀገሪቱም አይታወቅም ነበር ኢትዮጵያንም ተደጋጋሚ የሆነ ፈተናም አይደርስም ነ ትብሎ ይወስዳል ይታመናል ማለት ነው ቀይ ብቻም ሳይሆን ኤርትራ የራሱ አትገነተልም ነበር ኢትዮጵያ ኢትዮጵያ ተብላ በአለም ላይ ገናናትሆን ነበር እንግዲህ በየጊዜው ሰሜን የሚነሳ ጦርነት ሀገሪቱ ዋጋ እያስከፍለ በአንድነቷ ጽንታ እስከ መጨሻ ደረስ እንዳትገፋ እየተቆራረሰች እየተገነጠለች እየፈረሰች እንድትል ምክንያቱ ይሄ ነው ማለት ነው መንግስቱ ሀይለማርያም እንግዲህ የሶማሌ ጦርነት አሸንቡ ሶማሌ ካወጣ በኋላ ሶማሌን ለመጠቅላል እና ታላቁ ኢትዮጵያ ለመመስረት እንቅስቃሴ ባደረግበት ወቅት ከሰሜን ሀገሪቱ የተነሳ ጦርነት አዳክሞት እንደወደቀ ይታወሳል ለሱም እንግዲህ መነሻው ይሄ ነው ተብሎ ይታስባል ስለዚህ ከስሜኑ ሀገሪቱ የሚነሳው ችግር ቀስበስ ጦርነት ፍትነ ሀገሪቱ አንድ እንዳትወን እንዳትረጋጋ እንዳትበለስግ አድርጓል ማለት ነው ስለዚህ ስሜን ሀገሪቱ ክፍል ደማ የሚነሳው ፈተና የትቢት ጦርነት መስል ግጭቶች አለመረጋጋት መነሻው ደግሞ በጻሪክ ስፋኖስ እና በደቂቀ ላይ የተፈጸመው ግፍ እንደሆነ ይታመናል ለዚህ እንደ መልክት ብቻል በኢትዮጵያ ኦርቶዶክስ ሳይዶ ቤተክርስቲያን የቅርታ መጠየቅ አለባት እግዚአብሔርን በይፋ ብለን እናምናለን በዚህ ጉዳይ ላይ እግዚአብሔር እንዲ ይክርታ ኣብ መጠየቅ ኣለባት የኢትዮጵያ ኦርቶዶክስ ታይዶ ቤተ ክርስትያን ብለን እናስባል ምሄረትን መጠየቅ ከዚያ መታደስ አለባት ኣለበለ ችግሩ ሽግሩ አሁንም ኣሁንም በሰሜን ሃገሪቱ ክፍል ጦርነት ኣለ ኣሁንም ደ መፋሰስ ኣለ ኣሁንም የሰሜን ሃገሪቱ ክፍል ኣከዳማ ነው ኣሁንም ከሰሜን ሃገሪቱ ነብነሳ ችግር ሃገሪቱን ዋጋ ያስከፍለ ይገኛል ስለዚ ላንድን ኣለመጨረሻ ጊዜ ሰሜን ሃገሪቱ ክፍል ሰላም እንዲሆን ከተፈለገ አገሪቱም ከሰሜን ክፍል በምነሳውን ቤት ቤትናች ግ ዋጋ ከተፈለገ ሰሜን ሀገሪቱ በምነሳው ችግር ምክንያት ሀገሪቱ አንድ እንዳትከትል የሀገሪቱ አንድነትና ብልጽግና አደጋ ውስጥ እንዳይገባ ከተፈለገ የኢትዮጵያ ኦርቶዶክስ ታዊ ቤተ ስቲፋኖስ ላይ ተፈጸመችው ግፍ

የሀገሪቱ ችግር መቋጫ አያገኝም ናለ የሀገሪቱ ችግር መቋጫ አያገኝ በሰሜን ሀገሪቱ ላይ ያለው ደም መፋሰስም ይከትላል ይቀትላሉ ማለት ነው መቋጫ ሊያገኙ አይችላል ብቸኛ መንገድ በፊት በጣድቁ ስቲፋኖስ ና በደቂቅ ላይ ግፍ በይፋ ኢትዮጵያ ኦርቶዶክስ ተዋ ተንበርክካል ይክፍታና መሄረትን መጠየቅ መቻል አለባት። ከዛም በኋላ በጥልቅ ታድሶ ዛድሳ መንበሯን በስጢፋኖስ መሰየም አለባት። ይህ ካላደረገች ግን በሰው ቤተ ላይ ለመስደጋገም የሰደቀ ነው ፈተናም ይከተላል። እሱም ነገርቱ ክፍልም ያለው ፈተና ችግር ደምፋስስ እቺስ ጦርነት አለመረጋጋትም ይከተላል። ከዛ የተነሳ ደግሞ ሀገሪቷ የምትከፍለው ዋጋ ተጠናቆ ይከተላል ማለት ነው። እነዚህ ይህ እንዳይሆን መልእክታችን ምንድን ነው አሁንም በታዲሱ እንቅስቃሴ የተንቀሳቀሱ ሰዎች አሉ ነመርጌታ ሜዝድሮ ነመርጌታ ትግን ነፓስቴር ትዝታው ሳሙኤል ነው የመሳስሉ አሉ እነዚህ ሰዎች ሰምታ በድልቅ ታዲሶ ታዲሳ መንበሯንም በደቂቀ ስጢፋኖስ በዛዲቅ ስጢፋኖስ ሰይመ ረፈቱ መቀደስ መቀደስ አለባት አስቀድማ ደግሞ ከእግዚአብሔር ሚረትን ጠይቃ ሚረት አግኝታ ማለት ነው ይህ ካልሆነ የስሜ ነገሪቱ ችግር ክፍል ላይ ያለው ችግር እጅግ በጣም የተባባ ስኛዳለ እንጂ ለውጥ አይኖርም መሻሻል አይኖርም ዋጋ ያስከፍናት ይቀትናል ማለት ስለዚህ የሚፈልገው ነው ከልብ የዘመሪ እንቅስቃሴ ለተንቀሳቀሱ ደግሞ እግዚአብሔር እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንድትበትን አደለም እንድትበትን አደለም በትልቅ ታድሳ ለእግዚአብሔር ንጹህ ወንገል እየሰበከች በመልካም ሲናው ስነም የባር የታነጸ ትውልድን ለመንግስት እየቀረጸች ደግሞ ለእግዚአብሔር መንግስት የሚበቃ ትውልድን እንድታሳድግ ነው ኒ ዓላማው እንጂ እንድትፈርስ አደለም የማንንም ደም መፋሰስ እንፈልግ በዚህ ምክንያት ለሚፈጠረው በፊት በተፈጠረው ችግር ምክንያትና አሁን በተክርስቲያኒቷ ባለመታንደስ በመቅዳት የተፈጠረ ባለው ችግር ምክንያት በስኔ ነገርቱ ክፍል የሰው ደም እንዲፈስ አንፈልግም በተክርስቲያኒቱም እንድትፈርስ አንፈልግም አገሪቷም እንድትፈርስ አንፈልግም ስለዚህ ታዲሱ እንቅስቃሴ ላይ የተንቀሳቀሱ ሰዎች አላማቸው ይሄ ነው ከፍተኛ ሀላፊነት የሚሰማቸው ናቸው ስለዚህ ለዚህ ነው እንጂ ይህን የሚናገሩ ሰዎች በዚህ እንቅስቃሴ ላይ የተንቀሳቀሱ ሰዎች የቤተክርስቲያኒቱ ጥላት ሳይሆኑ ለቤተክርስቲያኒቱ ከማንም በላይ የሚቆረቆሩ ወዳጅ ናቸው የሚለውን ቤተክርስቲያኒቱ መምን አለባት ብለን እናስባለን በሰብን ሀገሪቱ ክፍል በሚፈጠረው ግጭት ረደ እጅግ በጣም ያዘኑና ላፊነት የሚሰማቸው ሰዎች ናቸው ይህንን ትቆ እንቅስቃሴ ነው የሀገሪቱ አንድ አስፈርስ ሰሜን ሀገሪቱ ክፍል በሚፈጠረው ችግር ምክንያት ፈተና ምክንያት በሚፈጠረው ቀውስ አገሪቱ እንደ ፈርስ ዲያ እንዳትሆን አንድነቱ ህልውና አደጋ ውስጥ እንዳይገባ ሀላፊነት ተሰምቷቸው የሚንቀሳቀሱ ነው ዋጋ ለመክፈል ችምር የተዘጋጁ ላፊነት ተከበሉ ሪስክ ተከር የሆኑ እጅግ በጣም ክበንም በላይ ለቤተክርስቲያን የሚቆረቀሩ ሰዎች ናቸው ከምታዲስ ወይም ከስጋ ስላ የተንቀሳቀሳሉ ስለዚ እነሱን ብላ ሰምታል በፊት ለተፈጽመው ግፍ በጻዲቅ ስቲፋኖስ በደቂቀ ስቲፋኖስ ላይ ለፈጽመችው ግፍ በይፋ በጾም በጸሎት በመድነት ስንሳ ወደ እግዚአብሔር በመጭፍ ሚረት ማግኘት መሻል አለባት ከዛ በኋላ በጻዲቅ ስቲፋኖስ በደቂቀ ስቲፋኖስ መንበረ መሰየም አለባት ይህን ካን ያደረገች ግን ቤተክርስቲያን የሚደርሰው ፈትና ተራፍሮ ይቀትላል በሰሜን ሀገሪቱ ክፍልም ያለው ቀውስ ተራፍሮ ይቀትላል በዛ ምክንያት ደግሞ ነው ዋም ተተራፍሮ ይቀትላል ሳብ ነው ያለን ሳብ ስለዚህ ይሄ ነው መረጃ መረጃ ይመስላል ነው ያሉት በጉዳዩ ላይ ፋዘር እየሰሩ ያሉ ሌሎችም አሉ ነገር ግን ዘማሪ ሰው ጋሽ ባሮ በትልቀት በዚህ ላይ የመጣችበትን መንገድ እና ያደረገች ያለችው ጥረት በመረጃ ላይ ተንተርሳ ደግሞ ያወጣችው ፈጣሪ ግዚብር የባህር ለማለት እንፈልጋለን ያንን መረጃ ይሄ ነው ክልብ እናመስግናለን ጊዜ